ሰላም ሰላም ጤና ይስጥልኝ እንደምናችሁ እንኳን ለፋሲካ በዓል ወይም ለክለ ክፍለት ለቅዳሜ አደረሳችሁ ምናልባትም በየቦታው በየቪዲዮው በሁሉም ነገር ልታዩት ትችላላችሁ ለኔ ግን በኔ አይዲያ ወይም በኔ አመለካከት የኢትዮጵያን ቅቤ በውጭ ሀገር ለምንኖር እንዴት አድርገን ጥሩ ቅቤ ጣዕም ያለው ምናምን ጥረን መጠቀም ይችላል የሚለውን ለማሳየት ነው የሚያስፈልጉን አለ ቅቤ እና ይኸው እዚህ ጋር አሳያችኋለሁ። ይቺ ናት። እኔ ያው ሰርቻለሁ ለራሴ። ያው እዚህ ጋር በትንሽ አደረኩት ለእናንተ ለማሳየት ነው። እዚህ ጋር ይኸው ከለሩን የሚያሳያችኋለሁ። ቅቤ ፍሬሽ ሮዝማሪን ወይም የስጋ መጥበሻ፣ የተወሰነ የተላጠ ነጭ ሽንኩርትና ዝንጅብል እዚህ ጋር አሳያችኋለሁ። ይሄ ነው ደሜን እንትናችን። እዚህ ጋር ዝንጅብል ደሮ ለመስራት ያዘጋጀሁት የላጥኩ ዝንጅብል አለ፣ ነጭ ሽንኩርት አለ። ቆዳዎቹን አልጠርኳቸውም፣ ምክንያቱም ቅቤ ውስጥ የማነጥርበት ነው። እዚህ ቆዳ ውስጥ ያለው ሚኒራል ነው ብዙ ጊዜ ፍሊቨሩ ወይም ጥፍጥናን የሚያቀርብልን የሚሰጠን ማለት ነው። ለዛ ብዙ ጊዜ ቆዳቸው ውስጥ ነው የምናገኘው። ብዙ ምግቦች ጥሩ ጣዕማቸውም ወይም ናቹራል ፍሊቨራቸው የምናገኘው ቆዳቸው ውስጥ ነው እና ለዛ ነው ያስቀመጥኩትኝ። ይሄ አለን እርድ ወይም ኩርኩማ ግርኩሚን ነው የሚለው ኩርኩሚን ነው የሚባለውኝ። እርድ ሁለት አይነት እርድ አለ። ይሄ ኖርማል እርድ አለ፣ ኩርኩሚ የሚባል ማለት ይሄ በጣም ኢንቴንሲቭ ቴስት ነው ያለው። እሱን መጠቀም ለከለሩ ማለት ነው ሳናበዛ። አሁን ወደ ዋናው ስንሄድ ቅቤውን እንጨምራለን። ቅቤውን እያዋሃድን እንዳለ ይቅርታ፣ ቅቤውን እንደዚህ እያዋሃድን እንዳለ መጠኑን ያው ትንሽ እንደምትፈልጉ ራሳችሁ ከለር እንዴት ይቀየር። እዛኛው ራሱ ብዙ አላረኩም። ይህ እንደዚህ እንዳለ እንጠብቀዋለን። ነጭ ሽንኩርት እንጨምራለን። ከዛ ሁለት ነገሮች አሉ ምን የምጠቀማቸው ዝቃ ቅቤ እና ኮሰረት እጠቀማለሁ፣ እጨምርበታለሁ። ትንሽ ትንሽ ጨው አልጨምርም ምናምን፣ ምክንያቱም እዛው ቅቤው ሲሰራ ጨው ስላለ ትንሽ ትንሽ ይመቸው ማለት ነው። እንደመጠናችሁ ኮሰረትን ትንሽ ትንሽ ይመቸው ማለት ነው። በጣም ነው የምንፈልገው። እንዲህ ያደረግነ ቅቤውን እናዋሃዳለን። ከሊቶ ላይ አርጎ ቴክ አርጎ ከስር እንትኑ ፌቱ ወይም ላኮስት ፍሪ የሚባለውን ላክቶሱ እና ቅቤ እስኪለያይ ድረስ መጠበቅ። ወተቱ ሁሉ ሲለያይ ከፈቱ ጋር ሲለያዩ እናዋለን። መጨረሻ ላይ የሚሰጠን ምንት ነው እንደምታዩት ነው። ይሄ ነው በደንብ ሲረጋጋ በደንብ ታዩታላችሁ። እውነቴን ነው የምላችሁ። ኢትዮጵያ ያላችሁ ለመስራችሁ ኢትዮጵያ ወራጃው የአገር ቤታችን ይለያያል። ጭናዳም አለ፣ ብዙ ነገር ይጨምሩበታል። እንግዲህ ጊዜው ግን ጭናዳም ፈልጌ ስላጣሁ ነው። ሮዝማሪኑን ራሱ ጥሩ ፍሊቨር ስለሚሰጥ ነው። ወደ ዋና ነገር ስንሄድ
ከዛ ይሄንን ከስ ያረግ ነው ማተብላ እንተከማለን እናወጣለን ለምሳሌ ይሄን አሁን የተረፈውን እና ይሄን ያለውን አሁን ስናየው ቅቤያችን በጣም አንሶብን ከሆነ ውይ መጨመር አለብኝ ካልነ አንጣለው በዚሁ ላይ ዝም ብለን ቅቤ ጨምረን ማንጠር እንችላለን። ይሄን ይመስላል እንግዲህ። አይ ሆፕ ሁላችሁም እንደወደ እንደምታዩት ለወደዳችሁት ተስፋ አደርጋለሁ። አስተያየት ኮሜንት ማድረግ ትችላላችሁ። አብራችሁ የቆየሁት ሼፍ ጋሻው ነኝ። መልካም የፋሲካ በዓል ሁላችሁም። መልካም የሰንበት ቅዳም ሰንበት ይሁንላችሁ።